ሰላም ክብሮን የቪዲዮችን ተከታታዮች፣ በዚህ ቲዩቶሪያል ክፍል የምናየው እንዴት ሪያክሽኖችን ከሲኤስአይ ኢታፕስ ወደ ሲኤስአይ ሴፍ ኤክስፖርት እንደምናደርግ እና ሲኤስአይ ሴፍ ላይ ደግሞ እንዴት ኢምፖርት እንደምናደርግ የምናይ ይሆናል። ከዛ በፊት ግን ቪዲዮችን ቶሎ ቶሎ ስላለቀኩላችሁ በስራ ብዛት ምክንያት በጣም ይቅርታ እየጠየቅኩኝ ከዚህ በኋላ በተቻለኝ መጠን ቪዲዮችን ቶሎ ቶሎ ፖስት ለማድረግ እሞክራለሁ። ሶ ቅድም እንዳለው በባለፈው ክላስ ሲኤስአይ ኢታፕስ ላይ አናላይዝ ኤንድ ዲዛይን ያደረግ ነው ጂ ፕላስ ቱ ሬዚደንሻል ቢልዲንግ ነበረን። ሶ ያንን ሬዚደንሻል ቢልዲንግ የታች ቤዝ ላይ ያለውን ሪያክሽን ከሁሉም ተደምሮ የመጣውን ሪያክሽን ወደ ሴፍ ወይም ወደ ሲኤስአይ ሴፍ እንዴት ኤክስፖርት እንደምናደርግ እና ሲኤስአይ ሴፍ ላይ ደግሞ እንዴት ኢምፖርት እንደምናደርግ የምናይ ይሆናል። ሶ ሴፍ ስናደርገው ዲዛይን ካልተደረገ ያልተደረገላችሁ ወር ሎክ ያልሆነላችሁ ሰዎች አናላይዝ አድርጉትና ደግማችሁ ዲዛይን አድርጉት። ሶ የዲዛይን ፓርቱንም ማለት የአናሊሲስ ፓርቱም የዲዛይን ፓርቱም አንድ ላይ እንዴት ነው? ብዙ ጊዜ ዲዛይን ፓርቱን ኦልሬዲ ዲዛይን ኦር አናላይዝ የምናደርግበት ምክንያት ግዴታ ከላይ ወይም ከላይ ካሉት ሎዶች የመጣ ሎድ ነው ታች ቤዝ ላይ ወይም ደግሞ ሪያክሽን ላይ የሚኖረን። ስለዚህ ሁሉም ሎዶች መካተታቸውን ሹር መሆን አለብን ወይም እርግጠኛ መሆን ስላለብን ነው። ሶ መስት ቢ አናላይዝድ መሆን አለበት። ሶ እንዴት ነው ኤክስፖርት የምናደርገው? ወደ ሲኤስአይ ሴፍ ፋይል ላይ እንሄዳለን። ፋይል ኤክስፖርት፣ ከዛ እዚህ ላይ መተን ስቶሪ አስ ሴፍ ቨርዥን 12 የሚል አለ ወይም ሲኤስአይ ሴፍ ቨርዥን 12 ኤፍ ቱ ኬ ፋይል ነው። እሱን እነካለን። ሶ እዚህ ጋር ስንመጣ ብዙ ታይፖች አሉ፣ ብዙ እንትን ስቶሪዎች አሉ። አራት ካስታውስን ጂ ፕላስ ቱ ነበረ። ቤዝ አለን፣ ግራውንድ፣ ፈርስት፣ ሰከንድ እና ሩፍ አለን። የፈለግነውን ፍሎር ኤክስፖርት ማድረግ እንችላለን። ነገር ግን እኛ ለፋውንዴሽን ዲዛይን ስለፈለግን ወይም ሪያክሽናችንን ስለፈለግን ቤዝ ላይ እንሄዳለን። ቤዝ ላይ እያሉንን የጆይንቶች ሪያክሽን ለማግኘት ቤዝ ላይ እንሄዳለን። ሶ እዚህ ቤዝ ላይ ካሉን ደግሞ ምርጫዎች ሎድ ኤክስፖርት የሚሆንልን ኤክስፖርት ፍሎር ሎድ ኦንሊ ማለት ቤዝ ላይ ያለውን ሎድ ብቻ ኤክስፖርት አድርግልኝ እንደማለት ነው። ኤክስፖርት ፍሎር ሎድስ ኤንድ ሎድስ ፍሮም ዳ አባቭ ደግሞ ማለት ያው ራዩ ላይ ያለውንም ፕላስ ከላይ ከሚመጣ ጀምሮ ያለውን አጠቃላይ ሁሉንም ሎድ ማለት ነው። እዚህ ጋር ደግሞ ኤክስፖርት ፍሎር ሎድስ ፕላስ ኮለመን ኤንድ ዎል ዲስቶሬሽንስ እነሱንም ሎዶች እንዲያስተላልፍልን ከፈለግን ነው። ግን ያው ለፋውንዴሽን ኤክስፖርት ፍሎር ሎድስ ኤንድ ሎድስ ፍሮም ዳ አባብ የሚለውን ነው የምንመርጠው። ከሱ በላይ ያሉትን ሎዶች እና ታች ያለውን ሎድ አንድ ላይ እንዲሰጠን ነው የምንፈልገው። ሶ ይሄን እንመርጣለን። ሰሌክት ሎድ ኬዝ ይላል። ሎድ ኬዛችንን እንመርጣለን። ያው ሎድ ኬዝ በባለፈው ስንጭን ካስታወሰን ጭነን ነበረ። ስለዚህ ሁሉንም ሎድ ኬዝ ይውሰድልን ኦልን በለው። ሎድ ኮምቢኔሽናችንንም ሁሉንም ይውሰድልን። ኢንቨሎፕ፣ ሰርቪሲቢሊቲ፣ አልቲሜት ምናምን ብለናል። ይሄ ዲኮን ዋን እና ዲኮን ቱ ደግሞ የሚለው ራሱ ሶፍትዌር ባይ ዲፎልት የሚሰጠው ሎድ ኮምቢኔሽን ነው። ወይ ሁሉንም መውሰድ እንችላለን ወይም አልቲሜት፣ ሰርቪሲቢሊቲ እና ኢንቨሎፓችንን መውሰድ እንችላለን። ከፈለግን ኦል ሁሉንም መውሰድ ይቻላል። እኔ ለአሁኑ እነኝም ብቻ ወይም እንደውም አልቲሜትን ብቻ ልውሰደው ለአሁኑ አልቲሜትን ብቻ ኦኬ ላለው። ሶ ከአምስቱ አንዱ ወይም አልቲሜቱ ብቻ ሎድ ኮምቢኔሽን ወደዚህ ወደዛ ሶፍትዌር ወደ ሲኤስአይ ሴፍ ኢምፖርት ይሆንልናል ኤክስፖርት ይሆንልናል ማለት ነው። ሶ ስንጨርስ ኦኬ እንለዋለን። ኦኬ ስንለው እዛው ፎልደሩ ሴቭ ያደርግልን። ጂ ፕላስ ቱ ሬዚደንሻል ቢልዲንግ ብሎ ነው ስሙን ሴቭ የሚያደርገው። ሴቭ እንበለው። ሴቭ ስንለው እዚህ ከታች ኤክስፖርቲንግ ቪው ይላል። ሲጨርስ ሬዲ ይላል። ሶ ሚኒማይዝ አድርገን ለምሳሌ ፎልደራችን ጋር ብንሄድ እዚህ ላይ ብንመጣ ብንፈልገው ለምሳሌ ጂ ፕላስ ቱ ይኸው ጂ ፕላስ ቱ ሬዚደንሻል ቢልዲንግ ኤፍ ቱ ኬ ይላል። ይህንን ዳታ ከፈለግን ራይት ክሊክ አድርገን ኦፕን ዊዝ ማድረግ እንችላለን። በኖት ፓድ መክፈት ይቻላል። ኖት ፓድ የምትለዋን ከፍተን ዳታው በኖት ፓድ ይከፈታል። ማየት ትችላላችሁ ዳታ ውስጥ ያሉትን ነገሮች። እዚህ ላይ ኤዲት ማድረግ ይቻላል። በዚ አንዳንዴ ኢምፖርት ከማድረጋችን በፊት ሲኤስአይ ሴፍ ላይ
እዚህ ላይ ኤዲት የምናደርጋቸው ሊኖር ይችላል። አሁን ለምሳሌ ግሪዳችን 365 77 ምናምን 7.7 ምናምን ይላል። እዚህ ጋር ይህን ቁጥር ብንቀይረው ሴቭ አድርገን ስንወጣ እዛ ስንመለስ ኢምፖርት ስናደርግ በኢታፕስ ላይ ኤክስፖርት ባረጋችሁት ሴቭ አይሆንም እንደማለት ነው። ስለዚህ እዚህ ላይ ኤዲት የምናደርጋቸው ነገሮች በጠቅላላ ሴፍ ላይ ኢምፖርት ይሆናሉ ማለት ነው። ሶ ካያችሁ የቢን ፕሮፐርቲ ኤቭሪቲንግ፣ ከዛ ላይ ኤክስፖርት ያደረግናቸው ነገሮች በጠቅላላ አሉ። ካያችሁ ዴድ አባቪል ና ኤፍኤክስ ኤፍዋይ ኤፍዜድ ውጤታችንን ኤምኤክስ ኤምዋይ ውጤታችንን ያሳየናል ማለት ነው። የሁሉንም ፖይንት ሎዶች ኦር ሁሉንም ከዛ ላይ ኤክስፖርት ያደረግናቸውን ፋይሎች በጠቅላላ እዚህ ጋር ያስቀምጠናል። ለምሳሌ ዴድ ብሎ በ1.35 ይላል ፋክተሩ የሚባዛው። ያው ሎድ ኮምቢኔሽናችን ካስታወሰን በአዲሱ ኮድ 1.35 ዴድ ሎድ ሲደመር 1.5 ላይቭ ሎድ ነው። እኔ የምፈልገው እጂን ሶስቷን ባጠፋት 1.5 ዴድ ሎድ ባረገው ሲገባ ሎድ ኮምቢኔሽኑ 1.5 ዴድ ሎድ ይሆናል ማለት ነው። 1.5 ታይምስ ዴድ ሎድ ይሆናል። ስለዚህ እዚህ ላይ የምንፈልገው ነገር ካለ ኤዲት ማድረግ ይቻላል በዚህ በኖት ፓድ ማለት ነው። ለአሁኑ ሴቭ እንዳያደርግብኝ ዶንት ሴቭ ልበለው። ሶ በዚህ መልክ ኢምፖርት ማድረግ እንችላለን፣ ሶ ኤክስፖርት ማድረግ እንችላለን። ሶ ኢምፖርት ለማድረግ ሴፋችንን እንክፈተው። ሴፍ 2016 ነው፣ እሱን እንክፈተው እና ይሄው ይሄ ዊንዶ ይመጣል። ይሄ ሲሳይ ሴፍ ኢንተርፌስ ነው። ተመሳሳይ ነው ከኢታፕስ እና ከሳፕ ጋር። በዚህ በኩል ድሮ ቱል ባሮች አሉ፣ በዚህ ጋር ሜኖ ባሮች አሉ። ሶ ኢምፖርት አዲስ ፋይል ለመክፈት ኒው ኦፕን ማድረግ እንችላለን። ኦፕን የምናደርገው በሲሳይ ሴፍ የተሰራ ፕሮጀክት ነው። ኒው ደግሞ አዲስ ግሪድ ፈጥረን የፈለግነው ስላብ ሊሆን ይችላል ፉቲንግን ለመስራት ነው። ያው ሴፍ ማለት በባለፈው ክላስ የመጀመሪያ ክላስ ላይ አውርተናል። ስላብ አናሊሲስ ዊዝ ፋይናይት ኤሌመንት ሜትድ ማለት ነው ሴፍ የሚለው አብሪቬሽን። ሶ ስላብ እና ፋውንዴሽን የምንሰራበት ሶፍትዌር ነው። ሶ ለአሁን ግን ኤክስፖርት ስላደረግኩኝ እዛ እዚህ ኢምፖርት ነው ማድረግ የምችለው። ስለዚህ ፋይል ሄጄ ኢምፖርት ላለው ኢምፖርት ሴፍ ኤፍ ቱ ኬ የሚለውን እንመርጣለን። ሴፋችንን ኢምፖርት እናደርጋለን ማለት ነው። ሶ እኔ ፋይሉ ያለበት ቦታ ጋር ቢሄድ ይህን እንደ ጊዜው ኮፒ ላርገውና ፋይል ሎኬሽኑን እዚህ ፔስት አድርጌ ቦታው ጋር ሊድ። ስለዚህ ጂ ፕላስ ቱ ሬዚደንሻል ቢልዲንግ ፋይል ቱኬያችን ይቻናች ፋይላችን እንችነች ኤፍ ቱኬያችን እሷን ደብል ክሊክ እናደርጋለን። ሶ ልክ እንደምታዩት እዚህ ጋር ግሪዳችንን ያመጣልናል። እዚህ በየቦታው ያሉትን ራይት ክሊክ እያደረጋችሁ ሎድ ላይ ብትሄዱ ፋይል ፍሮም ዳባፍ ዴድ አባፍ ብሎ እያንዳንዱን ግሎባል ኤክስ ግሎባል ወይ ሁሉንም ያስገባናቸው ዳታዎች እዚህ ጋር መጥተዋል። ከፈለግን ማየት ከፈለጋችሁ እንትኗን ራይት ምልክቷን ነክተን ፖይንታችሁ ኢንቪዚብል ነው ይላል። ኢንቪዚብል የምትለዋን ባጠፋት ኦኬ ብል ፖይንቶቹ ይመጣሉ፣ ቪዚብል ይሆናሉ። ለክሊክ ብናደርግባቸው እያንዳንዱን ሎዶች ማየት እንችላለን ማለት ነው። ስለዚህ በዚህ መልክ ከኢታፕስ ላይ ዳታችንን ኤክስፖርት ማድረግ እንችላለን። እንዲሁም ሲኤስኤስኤፍ ላይ ደግሞ በዚህ ሁኔታ ኦር በዚህ ስቴፕ ኢምፖርት ማድረግ እንችላለን ማለት ነው። በቀጣይ ክላስ የምናየው ኢምፖርት ያደረግነውን ዳታዎች እንዴት ፉቲንጋችንን ኦር ፋውንዴሽናችንን እንዴት ዲዛይን ማድረግ እንደምንችል በሲኤስኤስኤፍ የምናይ ይሆናል። እንዲሁም ስላባችንን ኤክስፖርት አድርገን ሲኤስኤስኤፍ ላይ እንዴት ስላባችንን ዲዛይን እንደምናደርግም የምናይ ይሆናል። ለነበረን ቆይታ በጣም እያመሰገንኩኝ፣ ጥያቄ ካላችሁ ኮሜንት ቦክስ ላይ እንዲሁም ላይክ እና ሼር ኦር ሰብስክራይብ ማድረግ እንዳትረሱ። ባባይ